እሺ ውድ ተከታታዮቻችን እንዴት ናችሁ? ሰላም ናችሁ? ዛሬ ይዤላችሁ የቀረብኩት ቆንጆ የሆነ የጥብስ አሰራር ነው። ተከታተሉ። የተፈጨ ስጋ ሩብ ኪሎ እንደ ብዛታችሁ፣ ቀጥሎ ቲማቲም፣ ቃሪያ፣ ሽንኩርት፣ ሎሚ፣ ፐርስሊን፣ ነጭ ሽንኩርት ችን ከታትፈን እናዘገጃጃለን። አሁን ቅድም ያሳየኋችሁ ግብዓቶች በሙሉ ሁሉንም አድቃችሁ መክተፍ፣ ድቅቅ አድርጋችሁ ከትፋችሁ ማዘጋጀት። ሁሉንም አድቅቄ ሰብ ከትፍ ያለው ሽንኩርቱንም ቃሪያውም ሁሉም ግብዓቶች አዘገጃች ያለው። ከዛ በኋላ ሽንኩርት እንጨምራለሁ። ከዛ አማስለዋለሁ ትንሽ በሰል እስኪል። እሺ፣ ከዛ እርድ ትንሽ እርድ ትንሽ በሻይ ማንኪያ ለከለር ያህል በነጭ ሽንኩርቴን ምሬ ማሰል ማሰል ብዙ ጣዕሙ እንዳይጠፋ። ስጋ ጨምርና አምሰዋለሁ ማለት ነው። ስጋው ትንሽ በሰል እዚህ ቲማቲሙ በጣም መሞት የለበትም። ከዛ ፐርስሊን ጨምርና ማሰል ማሰል ለጣዕም ቆንጆ ነው። በጣም መብሰል የለበትም። ፐርሲሉን ካስገባው በኋላ የሚገቡ ቅመሞች ቁንዶ በርበሬ፣ ጨው፣ ትንሽ ዝንጅብል፣ ኮረሪማ እናንተ ካላችሁ ሌላም ቅመሞች መጨመር ትችላላችሁ። ለጣዕም ክኖርም ስለምወድ እኔ፣ እናንተ እንግዲህ እንደ ፍላጎታችሁ ነው። ማሰላሰ ብዙ ባይበስል ቆንጆ ነው። እንደዚህ አድርጋችሁ መጥበስ ትችላላችሁ ማለት ነው። እሺ፣ ይኸው ጠባብሼ ጨርሻለሁ። ዘገጃጅቼ ጥብሱ ይሄን ይመስላል። አሁን ይኸው እንጀራውን ቆርጬ ለጥብሱ የሚሆን እንጀራ ቆርጬ አዘጋጅቻለሁ። እስካሁን ደግሞ እንቅመሰውና እናየዋለን። በጣም ነው የሚጥመው። የሞከሩት እናንተም ሰርታችሁ ያገኛችሁትን ውጤት ኮሜንት ላይ ላኩልን። አብራችሁን ስለቆያችሁ ከልብ እናመሰግናለን። ቻው፣ ሰላም ቆዩ።